የተወደዳችሁ የኖቲያት ሚዲያ ቤተሰቦች በእግዚአብሔር ስም ሰላም ለእናንተ ይሁን እንላለን። እንደምን ከረማችሁ? ከዚህ በፊት በመዋ ተዋህዶ ግብረ ኃይል አባላት የተላለፉትን መልእክቶች በተከታታይ 3 ክፍሎች ማቅረባችን ይታወሳል። በመሃል በገጠመን የቫይረስ ጥቃት ምክንያት መልእክቶቹን በተከታታይ ሳናቀርብ ቆይተናል። ለዚህም ይቅርታን ጠይቃለን። ለዛሬ ግን 4ኛውን መልእክት ይዘንላችሁ ቀርበናል። መልእክቱን ሼር ማድረግ ሁሉንም ኦርቶዶክሳውያንን በተመሳሳይ የንቃት ደረጃ ላይ እንዲመጡ በማስቻል ለቅድስት ቤተክርስቲያን አገልግሎትና ለአገራችን ኢትዮጵያ አውንታዊ አስተዋጽኦ እንዲያበረክቱ ያደርጋል ብለን እናምናለን። በመሆኑም እርሶ የደረሰዎት መልእክት ወዳጅ ዘመዶቹ እንዳይቀርባቸው ያካፍሏቸው ለማለት እንወዳለን። ለኖቲያት ሚዲያ አዲስ የሆናችሁ አድማጭ ተመልካቾቻችንም ዝግጅቶቻችን በሚተላለፉበት ጊዜ በቀጥታ እንዲደርሷችሁ ሰብስክራይብ በማድረግ ቋሚ ቤተሰብ ይሁኑ በማለት በእግዚአብሔር ስም እንጋብዛለን። አሁን በቀጥታ ወደ መልእክቱ እናመራለን። መልካም ቆይታ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን የሚያጠቁ አካላት ፍልስፍና እና እይታ ምንድነው የሚለውን ነው የምንመለከተው። ይሄ የሚያስፈልገው ለምንድነው? አንድ ተጠቂ የአጥቂውን እምነት፣ አመለካከት፣ ግብና ፍላጎት ካወቀ ሳይጋጭ ማሟላት የሚችለውን ፍላጎቱን ያሟላለታል ሃይማኖቱን እስካልነካ ድረስ። የሃይማኖቱን የሚቃረን ከሆነ ደግሞ ይሟገታል፣ ይከላከላል። ስለዚህ የአጥቂዎችን ፍልስፍና፣ እምነትና ግብ ማወቅ ለመፍትሄው የመጀመሪያ እርምጃ ነው። ስለዚህ የአጥቂዎችን መነሻ መሰረታዊ ፍልስፍና አነሳለሁ እና 7 አይነት አስተሳሰቦች አሉ ኦርቶዶክስን እንዲያጠቁ ሰዎችን የሚያነሳሳቸው ኦርቶዶክስን እንዲጠሉ፣ እንዲያጠቁ፣ እንዲሸሹ የሚያደርጓቸው 7 መሰረታዊ የፍልስፍና መነሻዎች አሉ። የመጀመሪያው እግዚአብሔር የለም ብለው የሚያምኑ ሰዎች ናቸው። እግዚአብሔር የለም ካሉ የተጻፈ ዶግማ፣ የተጻፈ የአምልኮ ስርዓት፣ ቋሚ የሆነ ነገር ሁሉ ያስቆጣቸዋል። እግዚአብሔር አለ ትላለችና የሰው ልጆች እግዚአብሔር እንዲከተሉ ታስተምራለችና እግዚአብሔር የለም የሚሉ ሰዎች ይጠሏታል። ምክንያታቸው ምንድን ነው? አንደኛ የሌለ ነገር ታስተምራለች ብለው ስለሚያምኑ፣ ሁለተኛ የለም የሚሉ ሰዎች ራሳቸው የለም ማለትን እንደ ሃይማኖት ስለሚቀበሉ ለዛ ለክህደታዊ ሃይማኖታቸው ሌላውን እምነት ይዋጋሉ ማለት ነው። እና ኦቶማቲክ ነው፣ ግዴታ ነው ኦርቶዶክስን መጥላት። እግዚአብሔር የለም ለሚል ሰው ኦርቶዶክስን መጥላት ግዴታው ነው፣ አለ ስለምትል ስለምትመሰክርበት የለም ብሎ ማረፍ ስለማይችል እሷን ማጥፋት ይፈልጋል። ሁለተኛው አለ ብለው የሚያምኑ ነገር ግን በዚህ ምድር በዓለም እግዚአብሔር ሰማይና ምድርን ፈጥሮ ሰውን አንግሶ ወደ ሰማይ ስለሄደ በምድር የገባንን ያህል አንዱ አንዱን መግዛት፣ አንዱ አንዱን ማስተዳደር፣ አንዱ አንዱን መምራት፣ አንዱ አንዱ ከሌላኛው ጋር መስተጋብር የሚፈጥርበትን ስርዓት፣ ስርዓተ ማህበሩን፣ ስርዓተ ፖለቲካውን፣ ስርዓተ ኢኮኖሚውን፣ ስርዓተ ፍልስፍናውን፣ ስርዓተ ትምህርቱን ሁሉ በሰው አስተሳሰብ ዘመኑ በፈቀደው በሰው አስተሳሰብ ልክ እንጂ የእግዚአብሔርን አስተምህሮ፣ ትምህርት፣ መጻሕፍት በቋሚነት ጠቅሶ መኖር ኋላ ቀርነት ነው የሚሉ እግዚአብሔርን ያምናሉ፣ አለ ብለው ያምናሉ፣ መኖሩም በምድር እንዴት እንደሚገልጡት የማይረዱ ከካዲዎቹ ትንሽ የተሻሉ ግን በተግባር የሚክዱት ናቸው። እንግዲህ እነዚህ ትውልድን እነሱ ባመኑበት መንገድ ለመምራት ሲነሱ
የለም እግዚአብሔር ሰው እንዲህ መመረጥ አለበት ብላ የምታስተምሩዋን ኦርቶዶክሳዊት ቤተክርስቲያንና ኦርቶዶክሳዊ አስተምሩን ኦርቶዶክስ ክርስቲያንን መጥላት ግዴታቸው ነው። ያስገድዳቸዋል ያ አስተሳሰባቸው ማለት ነው። ሶስተኛዎቹ እግዚአብሔርን አልካዱም ልክ እንደ ሁለተኛው አለ ግን እኛ የተመረጥነው እኛ እንትን ምናምነው ብለው በእምነት ውስጥ ክፍልን በመፍጠር ሃይማኖት አንድ መሆኗን ባለመቀበል በመላምት ላይ የተመሰረቱ ግለሰቦች የፈለሰፏቸው እምነቶችን በመከተል አንድም በአውሮፓ አንድም በአረቢያ አንድም በምዕራብ አንድም በደቡብ አንድም በኢትዮጵያ አንድም በማንኛውም ሀገር ሰው አምላኩን ፍለጋ በሚያደርገው ጥረት ወይንም በፍልስፍና ስቶ ወይንም ሰይጣን አታሉት የፈጠራቸው ብዙ እምነቶች አሉ። በዚህ ያሉ ላይ ሃይማኖት ግን አንዲት ናት። አንድ እግዚአብሔር ለሰው ልጅ የተገለጠው ሺህ ሆኖ ሳይሆን በአንድ መንገድ ነው። የተገለጠው ደግሞ ሰው ይድን ዘንድ ነው። እቺን አንድ መንገድ የሚገዳደር በፍልስፍናና በሰባዊ አይምሮ የተመሰረተ ሌላ እምነት ያላቸው ሰዎች ኦርቶዶክስን ይጣላሉ። ምንድነው የሚያናድዳቸውና የሚያስጠላቸው? ኦርቶዶክስ ሃይማኖት ዓለም ከተፈጠረ ጀምሮ የሰው ልጅ ከገነት እስከ ዛሬ ያለውን የእግዚአብሔርና የሰው ልጅ መስተጋብር የእግዚአብሔር ፈቃድ የሰው ወድቆ መነሳቱን ሁሉ አንድም ሳትስት አያይዛ እስከ ፍጹም አዲስ ኪዳን ይዛ ስለመጣች የሐሰት እምነቶችና ንፋቄዎችን ሁሉ ፊቷ ሊቆሙ አይችሉም። ለዚህ ነው ፊት ለፊት የማይከራከሯት። ሰፈር ውስጥ ዞረው ወይ መንገድ ላይ ወይ በሰይፍ ለማሳመን ይሞክራሉ እንጂ ጉባኤ ዘርግተው ኦርቶዶክስን እንከራከር የሚል አንድም ፍልስፍና አንድም እምነት በዓለም ላይ የለም። ስለዚህ በሐሰት ለማጋዝ የፈለጉትን ማህበረሰብ እሷ ስለምታነቃ እሷን መጥላት ግዴታቸው ነው። ስለዚህ ሰባዊ ፍልስፍና እግዚአብሔር አለ ግን የኛ እምነት ይበልጣል እምነትም ብዙ ነው የሚል አስተምሮ ውስጥ የገቡ ሰዎች ተዋህዶን ይጠሏታል። አራተኛዎቹ ተዋህዶን የሚጠሏት ከመጀመሪያው ከካዲዎቹ ጋር ግንኙነት ያላቸው ናቸው። በዝግመተ ለውጥ የሚያምኑ ናቸው። ስነ ፍጥረት ወይንም ሰው ራሱ ቀስ በቀስ በዝግመተ ለውጥ እያደገ እየተለወጠ እየተለወጠ ከእንስሳ ወደ ሰውነት ማሰብ ወደሚችል ፍጡር የመጣ ነው የሚሉና ይህ ዝግመተ ለውጥ የሚቀጥል ነው አያቆምም የሚሉ፣ የማያቆም ከሆነ የሰው ማሰብ ችሎታም እየጨመረ የሚሄድ ከሆነ እምነቱም በየጊዜው የሚያድግ ዝግመተ ለውጣዊ ነው ብለው ያምናሉ። ሰው በዝግመተ ለውጥ ቀስ በቀስ የተለወጠ ማሰብ የቻለ ወደፊትም የሚለወጥ ነው ብለው ከማመናቸው የተነሳ የሰው እምነትም ከእውቀቱና ከእድገቱ ጋራ እየተለወጠ እየተለወጠ ይሄዳል ብለው ያምናሉ። ይህን የሚያምኑ ሰዎች ሁሉ ኦርቶዶክስን መጥላት አለባቸው። ለምን? ኦርቶዶክስ ቅድምና ያላት መለዋወጥ የሌለባት የእግዚአብሔርን አንድነት የምታምን ዶግማ ያላት ዶክትሪን ያላት የሰውን ሕይወት በቀኖና አጥር የምትጠብቅ ልቅነትን የማትፈቅድ ሰብአዊ ፍልስፍና ከሃይማኖት ሊበልጥ የማይችል ሰውም አንድ ጊዜ በእግዚአብሔር አምሳል የተፈጠረ የማይለዋወጥ ስለምትል ዝግመተ ለውጥን የሚከተሉ ሰዎች ይጠሏታል። በተለይ ሊቃውንት ነን የሚሉ የሴኩላር ትምህርት እንደ ሃይማኖት የሚያምኑ ደካሞች ይጠሏታል። ብዙ ጊዜ ሪፎርምድ ትሁን ትቀየር ሲሉ ሰማል። ኦርቶዶክስ እንኳን ሆነው ማለት ነው ዘመናዊያኑ ሊቃን። ስለዚህ ዝግመተ ለውጣውያን ይጠሏታል። አምስተኛው ከካህዲዎቹና በአራተኛ ደረጃ በዝግመተ ለውጥ ያልናቸው ሁለቱ በሁለቱ መንፈስ የተቃኙ ሰዎች ምን ይላሉ? ሰው ከሰው ይበልጣል ብለው ያምናሉ። ሰው ከሰው ይበልጣል። ሰው ሁሉ እኩል አይደለም። ሰው በአስተሳሰብ ይበላለጣል፣ ሰው በዘር ይበላለጣል፣ ሰው በፍጥረት ይበላለጣል ብለው የሚያምኑ ከዝግመተ ለውጥም ከክህደትም እግዚአብሔር የለምም ከሁለቱን አዋህደው የሚያስቡ ሰዎች ናቸው። ኦርቶዶክሳዊት ተዋህዶ ቤተክርስቲያን ደግሞ ክርስትና ሰው ከሰው አይበልጥም። ሰው የሁሉ ፈጣሪ የሁሉ ጌታ ዓለምን ካለመኖር ወደ መኖር ያመጣ እግዚአብሔር በአምሳሉና በአርአያው የፈጠረው በፍጥረት ላይ ሁሉ የሾመው እንዳውም ከመላእክት ሁሉ የሚበልጥ መላእክት እሱን ለማገልገል የተፈጠሩ የእግዚአብሔር አምሳል ስለሆነ በቀለሙ በቁመቱ በቋንቋው በሚኖርበት መልክዓ ምድር በሚሰራው ስራ በእድሜው በጾታው በስልጣኑ በምንዝር ተከታይ በመሆኑ ሰው ከሰው አይበልጥም፣ ሰው ከሰው አያንስም። እንዳውም ለዚህ ሰው ክርስቶስ ሰው ሆኖለታል። ሰው ወድቆ ስለነበረ አምላክ ሰው ሆኖ
ሰው አምላክ በጸጋ ማለት ነው በጸጋ አምላክ እንዲሆን የፈለገውና የተከተለው የሰው ልጅ ሁሉ ክቡር ነው አይበላለጥ ትላለች ማለት ነው። ስለዚህ ይበላለጣል ብለው ፖለቲካ ለመስራት ኢኮኖሚ ለመደልደል ለማስፈርና ለማፈናቀል የሚያስቡ ሁሉ ኦርቶዶክስን ይጠላታል። በኢትዮጵያ የምናየው እሱ ነው። ሰው ከሰው ይበልጣል የሚሉ ሰዎች ናቸው። አንዱን ገለው አንዱን አስገድለው አንዱን አስረው አንዱን አስፈትተው ፖለቲካን ቢሰሩ ማለት ነው። ሃይማኖትንም ሐሰተኛ እምነትንም ለመፍጠር የሚፈልጉ እንደዚህ ሰው ከሰው ይበልጣል የሚሉ ናቸው። እንደ ሂትለር እና እንደ ናዚ ጀርመን። ጀርመን አርያን ዘር ፍጹም ዘር ነው፣ ከአይሁድ ይበልጣል። አይሁድ ኋላ ቀር፣ አሳማ፣ ክፉ፣ ውሸታም፣ አጥፊ ብለው አይሁድን በመክሰስ በዘር ግለሰብ በስነ ምግባር ቢወድቅ እሱን የግለሰብ ውድቀት ወደ ዘር በመቀየር ሰው ከሰው ይበልጣል በማለት እምነትን እንኳን ለዘር የሚሰሩ ልክ አሁን በእኛ ሀገር የብሔር ቤተ ክህነት፣ የብሔር ሲኖዶስ፣ የብሔር ወንጌል ለመስበክ እንደሚጥሩ የእኛ ጉዶች ማለት ነው። ሰው ከሰው ይበልጣል፣ ሰው ከሰው ይለያል የሚሉ ሰዎች ናቸው። እነዚህ ሁሉ ኦርቶዶክስን የግድ ይጠለዋታል። ምክንያቱም ኦርቶዶክስ ሰው ከሰው አይበልጥም፣ ሰው ከሰው አይለይም። ሰው በግብሩ በጠባዩ ለእግዚአብሔር ታዞ ታላቅ ይባላል፣ እግዚአብሔርን ጸጋ ስለሚለብስ። በእግዚአብሔር ላይ አምጾ ውዱቅ ይባላል፣ የሰይጣን ስራ ስለሚሰራ እንጂ በፍጥረቱ ሰው ከሰው አይበልጥም ትላለች። ሰውን አበላልጠው ለመብራት ለመግዛት ቡድን ለመስራት የሚፈልጉ ይጠለዋታል። የተወደዳችሁ ቤተሰቦቻችን፣ ቀደም ሲል ያደመጣችሁት መምህር ፋንታሁን ዋቄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚያጠቁ አካላት ፍልስፍናና እይታ ምንድን ነው በሚል ማጠንጠኛ ርዕስ ያቀረቡልንን የሙዓ ተዋሕዶ አራተኛውን መልእክት ነበር። ከመልእክቱ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። የዛሬውን መልእክት ክፍል ሁለትን እስክናቀርብላችሁና በሌላ ዝግጅት እስክንገናኝ ቸር ክረሙልን እንላለን። ሁሌም እንደምንለው በህብረት እንቁም። እግዚአብሔር አምላክ አገራችንና ቅድስት ቤተክርስቲያናችንን ይጠብቅልን። ይቆየን።